ሰላም የዩቲዩብ ቤተሰቦች እንደምን ከርማችኋል? እንደሚታወቀው ላስት ታይም ስለ ፕሮናውን ሰፋ ያለ ቪዲዮ ሰርተን ነበረ። ነገር ግን ባለፈው በጣም ፎከስ አድርገን ስናይ የነበረው ፐርሰናል ፕሮናውን ስለሚባሉት ነው። እንግሊዘኛ ላይ ግን ወደ 9 የሚሆኑ ፕሮናውኖች እንደሚገኙ አውርተናል። ስለሆነም ባለፈው ስለ ፐርሰናል ፕሮናውን በተለይ ቢግነር ሌቭል ላይ ያላችሁ ስለ ፐርሰናል ፕሮናውን ጠንቅቃችሁ ካወቃችሁ ሌሎቹን አሁን ላይ ማወቅ አያስፈልጋችሁም። ነገር ግን የተቀሩትን ደግሞ እነማን ናቸው የሚሉትን ማወቅ ለሚፈልጉ ተማሪዎች የተዘጋጀ ቪዲዮ ነው። በመሆኑም ዛሬ ዘ ናይን ታይፕስ ኦፍ ፕሮናውን ብለን ስለ 9ኙ ፕሮናውኖች እነማን ናቸው፣ ጥቅማቸውስ ምንድን ነው የሚለውን ጀስት ሃይላይት የምሰጣችሁ ይሆናል። አብራችሁ መጀመሪያው የፕሮናውን አይነት ፐርሰናል ፕሮናውን እምንላቸው ናቸው። ስለ ፐርሰናል ፕሮናውን ላስት ታይም በሰፊው አይተናል። የባለፈው ቪዲዮአችን ስለ ፕሮናውን የሰራነው ፎከስ አድርጎ የሰራው በዋናነት ስለ ፐርሰናል ፕሮናውን ነው። ግን ለማስታወስ ያህል ወይ ደግሞ ያን ቪዲዮም ላልተከታተላችሁ ፐርሰናል ፕሮናውን እምንላቸው ሂ ፐርሰናል ፕሮናውን እምንላቸው ስለ ፕሮናውን መዘርዘር ስንጀምር ከሂ አይጀምርም። አይ ዊ ዩ ሂ ሺ ዘይ እና ኢት ፋይናሊ። እነዚህ ምንድን ናቸው? የእኛ ፐርሰናል ፕሮናውን ናቸው ማለት ነው። አይ የምትለዋ እኔ ማለትን ትወክልኛለች። ዊ የምትለዋ እኛን ማለት ትወክልኛለች። ዩ የሚለው አንተ፣ አንቺ፣ እናንተ ሶስቱን ይወክልልኛል። ሂ የሚለው እሱ የሚለውን ይወክልኛል። ሺ የሚለው ደግሞ እሷ የምትለውን ይወክልኛል። ዘይ እነሱ ለሚለው። እነዚህ በሙሉ አሁን የሚወክሉልኝ ለምንድን ነው? ለሰዎች ነው አይደለ? ለእቃ ደግሞ የምንወክለው ፕሮናውን ኢት የምትለዋን ይሆናል ማለት ነው። ለእቃ ወይ ደግሞ ከሰው ውጭ ላሉ ለእንስሳትም ሊሆን ይችላል ኢት የሚለውን እንወክላለን ማለት ነው። እነዚህ ሳብጀክቲቭ ፕሮናውን እንደሚባሉ አይተናል። ሳብጀክቲቭ እንላቸዋል። እነዚህ ደግሞ በተመሳሳይ መልኩ ኦብጀክቲቭ ፕሮናውን አላቸው። ስሞች እንደ ሳብጀክት ከሆነ የሚያገለግሉት ፎር ኤግዛምፕል ሌት ሴይ ዘማን ኪክድ ዘ ቦል ብል፣ ዘማን ኪክድ ዘ ቦል ብል፣ እዚች ውስጥ አሁን ዘማን የምትለው ቃል ምንድነች? ሳብጀክት ነች አይደለ? ምክንያቱም ዘማን ኪክድ ዘ ቦል፣ ኳሱን የመታው ምንድነው? ዘማን፣ ሰውየው ኳሱን መታው አይደለ? አዛት ታይም ዘማን የሚለው ሳብጀክቲቭ ነው። ስለዚህ ሳብጀክት የሆነ ናውንን ለመተካት ከዚህ ውስጥ የምጠቀመው ይሄኛውን ሂን ይሆናል ማለት ነው። ነገር ግን ሳብጀክት በማይሆን ጊዜ ሂን አልጠቀምም፣ ሂምን ነው የምጠቀመው። እነዚህ ምን ይባላሉ? ኦብጀክቲቭ ፕሮናውን። የአይ ኦብጀክቲቭ ፕሮናውን ሚ ነው። የዊ ኦብጀክቲቭ ፕሮናውን አስ ነው። የዩ ኦብጀክቲቭ ፕሮናውን እራሱ ዩ ነው፣ አይቀየርም። የሺ ኦብጀክቲቭ ፕሮናውን ህር ነው። የዘይ ዘም። የኢት እራሱ ኢት ይሆናል ማለት ነው። እነዚህ በታች በኩል የዘረዘርኳቸው ኦብጀክቲቭ ፕሮናውን ይባላሉ፣ በላይ በኩል የዘረዘርኳቸው ሳብጀክቲቭ ፕሮናውን ይባላሉ። ስለ እነዚህ ጠለቅ ያለ እውቀት ማወቅ ከፈለጋችሁ ላስት ታይም የሰራሁት ቪዲዮ አለ፣ እሱን ሄዳችሁ መከታተል ትችላላችሁ። ሰፋ ያለ ነገር ስለሆነ እዚች ጋር አሁን ላብራራው አልችልም። የዛሬ ዋና ዓላማ የት ምንድን ነው? እንግሊዘኛ ላይ 9 ፕሮናውን እንዳሉ እንድታውቁ ማድረግ፣ ከ9 ውስጥ ደግሞ ሜን ሜን እነማን ናቸው የሚሉትን፣ ከዛ በዘለለ እንዴት እንጠቅምባቸዋለን የሚሉትን ዛሬ ላይ ዲስከስ አላደረግም። በጣም ሰፊ ነው፣ ለወደፊት የምናየው ነው የሚሆነው። ስለዚህ እነዚህ አሉ። ሁለተኛ እንምጣ። ፖሲቲቭ ፕሮናውን እንላቸዋለን። ፖሲቲቭ ፕሮናውን ፐርሶናል ፕሮናውኖች የሚያገለግሉት እንደ ምንድን ነው? እንደ ሳብጀክቲቭ፣ እንደ ኦብጀክቲቭ ሆኖ ነው አይደለ? ፖሲቲቭ ፕሮናውን የምንለው ደግሞ የፕሮናውን አይነቶች ፖሲቲቭ የሚለው ቃል የሚያሳየን ምንድን ነው? የሆነ ነገር የእኛ መሆኑን ለማውራት በምንፈልግ ጊዜ ነው። ፎር ኤግዛምፕል ሌት ሴይ ዚስ ኢዝ ማይን ብል፣ ዚስ ኢዝ ማይን ብል፣ ማይን የምትለዋ ቃል ይሄ ፓርከር የኔ ነው እያልኩኝ ነው። ዚስ ኢዝ ማይን፣ ዚስ ኢዝ ዩርስ ብል ደግሞ ይሄ ያንተ ነው እያልኩኝ ነው አይደለም። ስለዚህ አዚስ ታይም ማይን፣ ዩርስ የሚሉት ቃላቶች ፖሲቲቭ ፕሮናውን እንላቸዋለን ማለት ነው። ፖሲቲቭ ፕሮናውን ጥቅማቸው ምንድን ነው? የሆነ ንብረት የማን እንደሆነ ይነግሩናል ማለት ነው። ዚስ ኢዝ ዩርስ፣ ዚስ ኢዝ ማይን እያልኩኝ እወራለሁ። አዛት ታይም ማይን፣ ማይን የምትለዋ ከአይ ጋር አላይን ትሆናለች። አወር የእኛ ማለት ነው።
at this time, ours, እንላለን. Yours, his, her, their, እና its. እነዚህ ምን ይባላሉ? I'm sorry, እዚህ ጋር SS ጨምሮባቸው. Hers, theirs, its. እነዚህ ምን ይባላሉ? Possessive pronoun እንላቸዋለን ማለት ነው. For example, የሆነ አረፍተ ነገር ለመስራት በፈልግ this is mine. ያያችሁ ማይን የምትለዋል this is mine ስል እዚች ጋር የትኛው ነው የኔ ነው እያልኩኝ ያለሁትኝ for example እቃውን እንደዚህ ዝና እጄ ላይ ያስኩት ማርከር ነው አይደለ this is mine ስል ይሄ የኔ ነው እያልኩኝ ነው ስሙን እየተናገርኩኝ አይደለም ሰዎች እያዩ ስለሆነ ስሙን አልናገርም ብዬ this is mine እላለሁ ነገር ግን ማርከሩን ለመጥቀስ በፈልግ ንግግሬው ስለማስገባት በፈልግ this is my marker ነው የምለው ማይን አይደለም ማይን አጣፋትና ማይን የምትለዋል አጣፋና my marker እላለሁ ማለት ነው ይቺ ማይ የምትባለው ፖሲቲቭ ፕሮናውን አይደለችም ፖሲቲቭ አጀክቲቭ ትባላለች ፖሲቲቭ ፕሮናውን ማይን አወርስ ዩርስ ሂዝ ሄርስ ዜርስ እና ኢትስ ናቸው አይደለም ፖሲቲቭ ፕሮናውን ከፖሲቲቭ አጀክቲቭ የሚለዩት ምንድነው this is mine ትላላችሁ this is mine ምንድነው ማርከርን እዚህ ጋር አልጠቅስም ነውኑን ይሄ የሚጠራለት ነገር አልጠቅስም ማለት ነው ስለዚህ ፖሲቲቭ አጀክቲቭ የሚባሉት ፕሮናውኖች አይደሉም ነገር ግን በጣም እንጠቀምባቸው ናቸው ስለዚህ ፖሲቲቭ አጀክቲቭ ናቸው ነገር ግን እዚህ ጋር ልጥቀስላችሁ አስፈላጊ ስለሆነ ፖሲቲቭ ፕሮናውን ናቸው ብላችሁ እንዳታስቡ ማይ አወር ዩኒቱን ያያችሁት ነው ማይን ማይ ሆነ አወርስ የሚለው አወር ሆነች ኤስ ነው ማጣፋት ከዚህ በኋላ ያሉትን እዚህ ጋር ኤስ ነው ማጥቀንሳታለሁ ዩር ሂዝ ራሱ ነው አይቀየርም ሂዝ ሄርስ የሚለው ሄር ብቻ ነው ኤስ ይጣፋል ዜርስ የሚለው ዜር ኢትስ የሚለው ደግሞ ኢትስ ይሆናል ማለት ነው ራሱ ስለዚህ በታች በኩል ያሉት ፖሲቲቭ አጀክቲቭ ናቸው ፖሲቲቭ ፕሮናውን አይደሉም ፖሲቲቭ ፕሮናውን ያላችሁ የመጀመሪያ መስመሮቹ ነው ስለዚህም የባለፈው ቪዲዮ ላይ በስርዓት ሰፋ አድርጌ ለማብራራት ሞክሬያለሁ እሱ ላይ ብታዩት የተሻለ ይሆናል ነገር ግን ፖሲቲቭ ፕሮናውን እንላቸው እነዚህ ናቸው ማለት ነው ኦኬ አንድ እና ሁለትን አይተናል አሁን ወደ ሶስተኛው ስናመራ ሪፍሌክሲቭ ፕሮናውን የሚባሉን አገኛለን ሪፍሌክሲቭ ፕሮናውን ሶስተኛ ፕሮናውን ታይፓችን ነው አም ሹር አይታችኋችሁ ታውቃላችሁ ልዘርዝርላችሁ ቅድም ፐርሰናል ፕሮናውን ብዬ መጀመሪያ ላይ ማንን አስቀምጥኩኝ አይን ያስቀምጥኩታ ሪፍሌክሲቭ ፕሮናውን ላይ ደግሞ ማይ ሰልፍ የምትለዋ ነች የመጀመሪያችን ማይ ሰልፍ የምትለዋን ታውቃላችሁ ሰምታችኋት ታውቃላችሁ አይደለም ማይ ሰልፍ የምትለዋ ሪፍሌክሲቭ ፕሮናውን ትባላለች ማይ ሰልፍ ourselves your self him self her self them selves ብለን እነዚህ ናቸው ሪፍሌክሲቭ ፕሮናውን እንላቸው እነዚህ ናቸው ማለት ነው ሪፍሌክሲቭ ፕሮናውን እንላቸውን በኤግዛምፕል ለማየት እንሞክር አይ እላለሁ አይደለ አይ አስክድ myself the same question እሚል ለምሳሌ አርፍተ ነገር ለመስረት አይ አስክድ myself the same question ነው የሚለው አይደለ አሁን እዚህ ጋር ምን እንድትይልኝ የሚፈልገው አይ አስክድ myself እምትለዋን ከዚህ በኋላ ያለችውን ለኛ ለአሁኑ ትምህርታችን ኢርሌቫንት አይደለም ከስሩ ውስጥ ሌላ ደግሞ I asked my friend ብዬ እዚህ ጋር አውቁ I asked my friend በምል ጊዜ ምን አደረኩኝ ጓደኛዬን ጠየቅኩት ማለት ነው አይደለ I asked my friend ጓደኛዬን ጠየቅኩት ጠያቂው ማን ነው እኔ ነኝ ሳብጀክት ነኝ ድርጊት ፈጻሚ ሳብጀክት ነው I asked my friend ጓደኛዬን ጠየቅኩትኝ ማን ነው የሚጠየቀው my friend ጓደኛዬ ነው አይደለ ስለዚህ የሚጠየቀው አካል ደግሞ ድርጊት ተቀባዩ ኦብጀክት ይሆናል ማለት ነው ተረድታችሁኛል አይ አስክድ ማይ ፍሬንድ በሚል ጊዜ እኔ ድርጊት ፈጻሚ ነኝ ምንድነው ጥያቄ ነኝ ስለዚህ ጥያቄ የሚጠይቀው ድርጊቱን የሚፈጽመው ሳብጀክት ዛስ ሚ ኤንድ አይ አስክድ ማይ ፍሬንድ ማን ነው የጠየቁትኝ ድርጊቱን የሚቀበለው የሚጠየቀው ሰውዬ ዛስ ማይ ፍሬንድ ስለዚህ እሱ ኦብጀክት ይሆናል ማለት ነው አሁን ወደ ሪፍሌክሲቭ ፕሮናውን ላመጣላችሁ ነው ስለዚህ እዚህ ጋር ሳብጀክት እና ኦብጀክቱ የተለያየ ነው አይደለ ሳብጀክቱ ማን ነው እኔ ነኝ
ኦብጀክቱ ደግሞ ማይ ፍሬንድ። ስለዚህ እኔና ማይ ፍሬንድ የተለያየን ሰዎች ነን ማለት ነው። ሪፍሌክሲቭ ፕሮኖን የምንጠቀመው ሳብጀክቱም ኦብጀክቱም ተመሳሳይ ሲሆኑ፣ ለምሳሌ እኔ ራሴን ጥያቄ ጠየቅኩኝ ብልስ፣ ቅድም እኔ ጓደኛዬን ጠየቅኩ ነው፣ ሌላ ሰው ነው እየጠየቅኩ የነበሩት። ራሴን ጥያቄ ጠየቅኩኝ ብል ለምሳሌ አይ አስክድ ማይሰልፍ ዘ ሴም ኩዌሽን ይላል። የመጀመሪያው አይደለ? አይ አስክድ ማይሰልፍ ዘ ሴም ኩዌሽን። ስለዚህ እዚች ጋር ጥያቄው ጠያቂው ማን ነው? የሚጠየቀው ማን ነው? ጥያቄ ጠያቂው እኔ ነኝ። የምጠየቀው መልሼ ደግሞ ማንን ነው የምጠይቀው? ራሴ ነው አይደለ? ስለዚህ ሳብጀክቴም ኦብጀክቴም አሴም ታይም ተመሳሳይ ነው ማለት ነው። ድርጊት የምፈጽመው ጥያቄውን የምጠይቀው እኔ ነኝ። የምጠይቀውም ደግሞ የሚጠየቀው አካል ማን ነው? እኔው ራሴው ነኝ። ስለዚህ አዚስ ታይም ወይን ዘ ሳብጀክት ኤንድ ዘ ኦብጀክት አር ዘ ሴም ዩ ዩዝ ኤ ሪፍሌክሲቭ ፕሮናውን አስ አን ኦብጀክት። ስለዚህ ኦብጀክታችን አዚስ ኦኬዥን ከሳብጀክቱ ጋር ተመሳሳይ ነው አይደለም? አይ ብያለሁ። ስለዚህ ምን እጠቀማለሁ? ማይሰልፍ እኔ ራሴኑ ጠየኩኝ እያልኩ ነው። ራሴኑ የምትለዋ በእንግሊዝኛው ሪፍሌክሲቭ ፕሮናውን ነች ማለት ነው። ስለዚህ አዚስ ታይም ማይሰልፍ፣ አወርሰልቭስ፣ ዩርሰልፍ፣ ሂምሰልፍ፣ ሀርሰልፍ፣ ዘምሰልቭስ እያልኩኝ መቀጠል እችላለሁ ማለት ነው። አይ እኔ ስለሆንኩኝ ማይሰልፍ የሚለውን እጠቀማለሁ። ሺ ቢሆንስ? ሺ አስክድ ጥያቄውን እሷ ራሷን ጠየቀች ብልስ፣ ለምሳሌ አዚስ ታይም ምን ይሆናል? ሺ አስክድ ሀርሰልፍ ነው ማለት ነው የምለው፣ ራሷን ጠየቀች። ሂ አስክድ ሂምሰልፍ ራሱኑ ጠየቀ ስል ሂ እላለው፣ ዜን አስክድ ሂምሰልፍ ራሱኑ ጥያቄ ጠየቀ። ሌትስ ሲ ዋን ኤግዛምፕል ኤንድ ዊ ዊል ሙቭ ኦን ቱ ዘ ፎርዝ ዋን። ሺ ዳዝንት ትረስት እዚህ ጋር ዳሽ ላድርገውና ኤኒሞር ልበል። ሺ ዳዝንት ትረስት ዳሽ ኤኒሞር። ለምሳሌ ከዚህ በኋላ ጓደኛዋን ማመን አቁማለች ለማለት ብፈልግ ሺ ዳዝንት ትረስት ሄር ፍሬንድ ነው የምለው አይደለም። አሁን እዚህ ጋር እማታምነው እሷ ነች። እማታምነው ደግሞ ሰው ማን ነው? ሄር ፍሬንድ። የተለያዩ ሰዎች ናቸው ማለት ነው። ሪፍሌክሲቭ ፕሮናውን አዚስ ታይም አልጠቀምም ማለት ነው። ነገር ግን ራሷን ማመን አቁማለች ብልስ፣ ለምሳሌ ማመን ያቆመችው እሷ ነች። ማመን ያቆመችው ደግሞ ማንን ነው? ራሷ ነው። ዘ ሳብጀክት ኤንድ ኦብጀክት አር ዘ ሴም ማለት ነው። ሳብጀክቱም ኦብጀክቱም ተመሳሳይ ነው ማለት ነው። አዚስ ታይም ኢን ደ ፕሌስ ኦፍ ሄር ፍሬንድ ዊ ዩዝ ዘ ሪፍሌክሲቭ ፕሮናውን ሄርሰልፍ ራይት። ሺ ዳዝንት ትረስት ሄርሰልፍ ኤኒሞር እላለሁ ማለት ነው። ሄርሰልፍ የምትለዋ ጥቅሟ እዚህ ጋር ይሆናል ማለት ነው። እንዳልኳችሁ በጥልቀት እየገባን አይደለም፣ እያየን ያለ ነው። የዛሬው ትምህርት ዓላማ ስለ ዘጠኙ ታይፕ ኦፍ ፕሮናውኖች ጀስት ሃይላይት መስጠት ብቻ ነው ማለት ነው። አሁን ወደ አራተኛው ማምራት እንችላለን። አሁን ያየነው ሪፍሌክሲቭ ፕሮናውን ነው። በቀጣይ ደግሞ ኢንፋቲክ ፕሮናውንን እናያለን። አራት ኢንፋቲክ ኢንፋቲክ ፕሮናውን። የኢንፋቲክ ፕሮናውኖችን እንዘርዝራቸው። myself yourself our selves him self her self them selves ነው የምንለው። ምናልባት የቅድሙን የሪፍሌክሲቭ ፕሮናውን እንዲያመጣው እዚህ ጋር ስጽፍ የተሳሳትኩ መስሏችሁ ሊሆን ይችላል። አይደለም፣ ሪፍሌክሲቭ ፕሮናውን ብለን አሁን ሶስተኛ ላይ ያየናቸው ራሳቸው ናቸው አይደለም? myself yourself ourselves himself herself and themselves እነዚሁ ራሳቸው ናቸው አይደለም? ኢንፋቲክ ፕሮናውን የምንላቸው እነዚሁ ራሳቸው ሆነው ነገር ግን ጥቅማቸው ይለያል። myself እንደ ቅድሙ ሪፍሌክሲቭ ፕሮናውን ምንድን ነው ያለው? ድርጊት ፈጻሚው ሳብጀክቱና ድርጊት ተቀባይ ኦብጀክቱ በሚመሳሰሉ ጊዜ ራሱ በሚሆን ጊዜ ሪፍሌክሲቭ ፕሮናውን ማይሰልፍ እጠቀማለሁ ብያለሁ። በዛ ጊዜ ሳብጀክቱና ኦብጀክቱ በሚመሳሰል ጊዜ የምጠቀመው የፕሮናውን አይነት ለምሳሌ ማይሰልፍን ብጠቀም ያኔ ሪፍሌክሲቭ ፕሮናውን ነው እንጂ ተጠቀምኩ ምለው ኢንፋቲክ ፕሮናውን ተጠቀምኩ አይደለም። ኢንፋቲክ ፕሮናውን የምንላቸው ለምሳሌ ኢንፋቲክ ምን ማለት ነው ትርጉሙ? ኢንፋሲስ መስጠት ለምሳሌ ስንል ኢንፋቲክ ማለት በደንብ የሆን ነገርን አስረግጦ መናገር ማለት ነው። ኢንፋቲክ ማለት የሆን ነገርን በደንብ አስረግጦ ለመናገር ስንፈልግ ኢንፋቲክ እንላለን።
ለምሳሌ ኢንፋቲክ ለመስጠት መፈልገው ነገር ለምሳሌ የሆነ ነገር ሰው ሊያደርግልኝ የሆነ የሚሰራ ስራ አለ እንበል ከዛ ሰው ሊያግዘኝ መጣ ኖ እሰራዋለሁ ብዬ መዝጋት እችላለሁ አይደለ ነገር ግን ኢንፋሲስ ለመስጠት እሰራዋለሁ እምትሏን ብቻ እንትላለ ማለት እኔው ራሴው እሰራዋለሁ እላለሁ እኔው ራሴው እሰራዋለሁ ስል ኢንፋቲክ ፕሮኖን እየተጠቀምኩ ነው ማለት ነው እኔ ራሴ እምትሏ ማይሰልፍ እምንላት ነው በእንግሊዘኛ ሶ አይ ካን ዱ ኢት ማይሰልፍ እላለሁ ማለት ነው ሊዩነቱ ምንድነው ማይሰልፍ እዚህ ጋር መግባቷ ኢንፋሲስ እየሰጠ ነው እኔ ራሴ እሰራዋለሁ እያልኩኝ ነው ሪፍሌክሲቭ ፕሮኖን አይደለም ከቀደም ጋር እንዳልተምታቱት እኔ ራሴ እሰራዋለሁ እያልኩኝ ነው ምን ማለት ነው ኢንፋሲስ እየሰጠሁት ነው በቃ በጣም አስረግጬ እየተናገርኩኝ ነው እኔ ራሴ እሰራዋለሁ ስል ማለት ነው አረፍተ ነገር ውስጥ ያለው ሐሳብ ተረድታችሁታል አይደለ ሰው ሊያግዛችሁ ሲመጣ ይሄን ዴ ኤግዛምፕል ነው እየሰጣችሁ ሌላ ማረፍተ ነገር መጠቀም ትችላላችሁ ኖ ኖ አይ ካን ዱ ኢት ማይሰልፍ ትላላችሁ እኔው ራሴ እሰራዋለሁ ኢንፋሲስ አለው እዚህ ውስጥ ማይሰልፍ ስለገባች ማለት ነው ስለዚህ ኢንፋቲክ ፕሮኖን እምንላቸው ወይ ደግሞ ኢንቴንሲቭ ፕሮኖን እንላቸዋለን ኢንቴንሲቭ ተመሳሳይ ሚኒንግ ይሰጠናል ኢንቴንሲቭ መሆኑን ለመናገር ስፈልግ ነው ስለዚህ ኢንፋቲክ ፕሮኖን ባጭሩ እነዚህ ናቸው ለወደፊት አስፈላጊ ሆኖ ከተገኘ ለየብቻው ትምህርት እናዘጋጅለት ይሆናል ወደ አምስተኛው እንሂድ ኦኬ አምስተኛው የፕሮኖን ታይፓችን ምን እንለዋለን ዲሞንስትሬቲቭ ፕሮኖን ዲሞንስትሬቲቭ ፕሮኖን እንለዋለን እነዚህ የፕሮኖን አይነቶች ስቲል አሁንም ታቋቸዋላችሁ በጣም ቀላላቸው አራት ናቸው ዲስ በሚል ጊዜ ይሄ ያልኩኝ ነው አይደለ የሆነ ነገር ቅርበቱና ርቀቱ እያሳየኝ ነው ፎር ኤግዛምፕል እጄ ላይ መጻፍ አለ አይደለ ፕላስ ደግሞ አጠገቤ ነው ቅርብ ነው ስለዚህ ፕላስ ደግሞ ስንት መጻፍ ነው እጄ ላይ ያለው አንድ መጻፍ ነው ስለዚህ የምትጠቀመው ምንድነው ይሄችኛው ነው የምታያቸው የመጀመሪያዋ THIS this book ነው ማለት አይደለ this book እላለሁኝ ማለት ነው ስለዚህ ይሄ መጻፍ ይያልኩኝ ነው እጄ ላይ ስለዚህ አንድ this የምትለዋ ይችኛ this የምትለዋ ሲንጉላር መሆኑን ታሳየኛለች ለምሳሌ እነዚህ ሁለቱን እናያቸው እነዚህ ኒር ናቸው ሁለቱም ቅርብ ናቸው የሚያሳዩኝ እነዚህ ሁለቱ ደግሞ far ሲሩቁ ነው እናያዋለን የመጀመሪያ this book እላለሁኝ ይሄ መጻፍ ሁለት መጻፎች ቢሆኑስ this book አለን this book ነው ማለት እነዚህ ይችኛ THESE this book ነው ማለት ሁለት መጻፎች ሲሆኑ ማለት ነው እነዚህ ይህ መጻፍ ማለቱን ትቼ እነዚህ መጻፍ ነው ማለት አይደለ ስቲል ቅርብ ነው ሁለት መጻፍም ቢሆኑ ቅርብ ነው ነገር ግን ፕሉራል ስለሆኑ ስለበዙ this book ላለው ማለት ነው this book ስል ስለ አንድ ሲንጉላር ነው this book ስል ደግሞ ስለ ሁለት መጻፍ ነው እማወራው ማለት ነው ወደ ሁለቱ ስንመጣ ደግሞ that book በሚል ጊዜስ that book ላለው አሁን ጄሌ እንደዚህ ይሽው እዛ ጋር መራቅ አለበት ሲርቅ ዛት ቡክ ያ መጽሐፍ እላለሁ ማለት ነው ዛት ቡክ ነገር ግን ስንት መጽሐፍ ነው ዛት ስል አንድ መጽሐፍ ነው ሲንጉላር ነው ዞስ ቡክስ በሚል ጊዜ ደግሞ ርቀውኝ እዛ ጋር ሁለት መጽሐፎች ተቀምጠዋል ማለት ነው ሁለት ወይ ከዛ በላይ እናጥፎ ይሄንን ስድስተኛው the sixth one interrogative pronoun እንላቸዋለን interrogative pronoun interrogative pronoun እንላቸው ጥያቄ ለመጠየቅ እንጠቀምባቸው who which እነዚህ ደግሞ wh question ለመጠየቅ እንጠቀምባቸው ቃላቶች who which whom እያሉ ይከተላሉ እነዚህ ናቸው ማለት ነው who is that person ማን ነው ያ ሰው እያልኩኝ ነው አይደለ who ስለዚህ ይቺኛው pronoun እነች ማለት ነው ምንም እንትባል pronoun interrogative pronoun ስለዚህ እዚህኛው section ላይ ስለነዚህ መማርም የለብንም እነዚህን ሰፋ አድርገን ሌላ ጊዜ ነው wh question ላይ ስለ interrogative pronoun በሰፊው እምነ ይሆናል በቀጣይ ወደ ሰባተኛው ነው እምናልፈው ሰባተ ላይ relative pronoun እምንላቸው አሉ አሁን interrogative pronoun ላይ who which whom አይተናል አይደለ እነዚህ የሚጠይቁን ለምንድን ነው question form ለማድረግ ነው ጥያቄ ለመጠየቅ ነው ምን አይነት wh question እንላቸው relative pronoun ራሳቸው ናቸው who which whom ያሉ ይከተላሉ እነዚህ ነገር ግን ጥቅማቸው እነዚህ relative pronounsዎች ምንድነው question ለመጠየቅ አይደለም relative clause የሚባል የእንግሊዘኛ ትምህርት ምናልባት የምታውቁ ከሆነ relative clause የሚባለው ነው የclause አይነት ፎርም ለማድረግ ነው ለምሳሌ the boy
እልና ዘ ቦይ ሰድ ልጁ ያልኩኝ ነው አይደለ? ተጨማሪ መረጃ ስለ ልጁ ለመጨመር ብፈልግ ዘ ቦይ ሁ ፕሌይስ ፉትቦል ፉትቦል ብዬ መቀጠል ይችላል አይደለ? ዘ ቦይ ያልኩኝ ልጁ ያልኩኝ ነው። ነገር ግን ብዙ ልጆች ቢኖሩ ለምሳሌ አምስት ምናም ልጆች ቢኖሩ እኔ ከአምስቱ ውስጥ አንደኛው ኳስ ይጫወታል ነበር፣ ሌሎቹ አይጫወቱም እንደ ምሳሌ ማለት ነው። ስለዚህ ዘ ቦይ ሁ ፕሌይስ ፉትቦል በሚል ጊዜ ኳስ የሚጫወተው ልጅ እያልኩኝ ነው እንጂ እዚህ ጋር ሁ የምትለዋ እንደ ቅድሙ ሁ ኢዝ ዛት ፐርሰን ስል ያ ሰውዬ ማን ነው ብዬ ማን የምትል የጥያቄ ቃል አይደለችም። ሁ እዚህ ጋር ስለ ቦይ ተጨማሪ መረጃ ለመስጠት የገባች ፕሮኖን ታይፕ ነች ማለት ነው። ዘ ቦይ ሁ ፕሌይስ ፉትቦል ስል ኳስ የሚጫወተው ልጅ እያልኩኝ ነው። እነዚህ ምን ይባላሉ? ከዚህ ዘ ቦይ ይችኛው ሁ ከምትለዋ ፉትቦል እስከምትለዋ ድረስ ያለች ይችኛው አፓርትመንት ትባላለች። ሪላቲቭ ክሎዝ እንላታለን። ሪላቲቭ ክሎዝ በጣም ጠቃሚ የግራመር ትምህርት ነው። ቴንስን ካየን ኮንዲሽናል ሴንቴንስ ምናምን ካየን በኋላ የሚመጣ የወደፊት የግራመር ትምህርት ነው። እሱ ላይ በሰፊው እነዚህ እምና ይሆናል ማለት ነው። በማስከተል ስንት ይቀሩናል? ሰባቱን አይተናል፣ ሁለት ይቀሩናል ማለት ነው። ሁለቱን ደግሞ አስከትለን እኔና ትምህርታችንን እናገባዳለን። ስምንት ኢንዴፊኒት ፕሮኖን እንላቸዋለን። ከስሙ እንደምትረዱት ኢንዴፊኒት ይላል። ኢንዴፊኒት የምትለውን እስቲ ለብቻ እንተንትናት። ኢን የሚል ቅጥያ አለው። የመጀመሪያ ዋነኛ ቃሉ ዲፋይን የምትል ቨርብ ነበረች። ዲፋይን የምትለዋን ዴፊኒት ወደሚል ቀየር ነው። ዘን ደግሞ ከፊት ለፊቱ ኢን የሚል ጨምረን ኢንዴፊኒት የሚል ቃል ነው ይመሰረትናል። ዴፊኒት ብቻውን ውስን ማለት ነው። የሆነ የተወሰነ የሚታወቅ ስፔሲፊክ የሆነ የሚታወቅ ነው። ኢንዴፊኒት ስንል ደግሞ የማይታወቅ ወይ ደግሞ ስፔሲፊክ ያልሆነ ጄኔራል የሆነ ነገር ኢንዴፊኒት ስንል እንደዛ ማለት ነው። ስለዚህ ዚስ ታይፕ ኦፍ ፕሮናውንስ አር ዘ አር ኢንዴፊኒት በጣም ስፔሲፊክ አይደሉም፣ በጣም ብዙ ናቸው። እያነጻጸርኩ ሳወራ ይገባቸዋል። ፎር ኤግዛምፕል መጀመሪያ ላይ ፐርሰናል ፕሮናውን ላይ አይ ብያለሁ አይደለ? ሂ ብያለሁ። ዘ አር ስፔሲፊክ ናት ኢንዴፊኒት። ኢንዴፊኒት ፕሮናውን አይደሉም፣ ይታወቃሉ። አይ ስል ስፔሲፊክ ነው፣ ማን እኔ አንድ ሰው ነኝ፣ የምታወቅ ሰው ነኝ። ሂ ስል እሱ እያልኩኝ ነው፣ ይታወቃል ማለት ነው። አሁን ኢንዴፊኒት ፕሮናውን ጥቅማቸው ምንድን ነው? ኢንጄነራል ለማውራት ስፔሲፊካሊ ስለማታውቁት ሰው ፕሮናውን ለመጠቀም በምትፈልጉ ጊዜ ለምሳሌ ስልካችሁን ተሰረቃችሁ እንበል። ማን ሰረቃችሁ ብዬ በጠይቃችሁ ምንድን ነው የምትሉኝ? የምታውቁት ከሆነ ፐርሰናል ፕሮናውን ተጠቅማችሁ ሂ ሺ ምናምን የሚሉትን መጠቀም ይችላችሁ። የማታውቁት ሰው ከሆነስ ሰሞዋን የምትለዋን ትጠቀማላችሁ። የሆነ ሰው የማታውቁት ሰሞዋን የምትለዋል ሰም ዋን ኢንዴፊኒት ነው ማለት ነው። ይሄ ፕሮናውን ሰሞዋን የምትለው ፕሮናውን የተካችሁ የማታውቁት ነው። የሆነ ኢንዴፊኒት የሆነ ሰውን ነው ተክታ የገባችሁ። ሰምባዲ ማለት ትችላላችሁ። ሰምባዲ ሌሎች ደግሞ ምሳሌዎች ኤቭሪዋን ኤቭሪባዲ እያላችሁ የተለያዩ አሉ። ኢንዴፊኒት ፕሮናውን ያው ለብቻው ማየታችን አይቀርም። ነገር ግን ኢንዴፊኒት ፕሮናውን የሚባሉት እነዚህ ናቸው ማለት ነው። ኢንዴፊኒት የሆነ ናውንን ሪፕሬዘንት ለማድረግ ወይ ደግሞ ሪፕሌስ ለማድረግ የምንጠቀማቸው የፕሮናውን ታይፕ ናቸው። የመጨረሻውን ዘጠነኛውን እኔ ዘጠኝ ሬሲፕሮካል ፕሮናውን እንላቸዋለን። ሬሲፕሮካል ፕሮናውን ሁለት ፕሮናውኖች ናቸው፣ ኢች አዘር እና ዋን አናዘር። በጣም ቀላላቸው እነዚህ። ኢች አዘር በሚል ጊዜ እርስ በራሳቸው ለማለት ነው። የሆነ ሙቹዋል ኢንተርሌሽንሽፕን የሚያሳይ ነው። የአንድ ሰውን ከሌላ ሰው ጋር ያለውን ሙቹዋል ኢንተርሌሽንሽፕ። ዋን አናዘር የምለው እንደዛው ሙቹዋል ሪሌሽንሽፕን የሚያሳይ ነው። እነዚህን ቃላቶች ያው ለወደፊት እናያቸዋለን። ኢች አዘር በሚል ጊዜ ለምሳሌ ዘይ ላቭ አልኩኝ። አሁን እዚህ ጋር ምንድን ነው ዘይ ላቭ ሬሲፕሮካል ነው፣ ሙቹዋል ሪሌሽንሽፕ ነው የሚያሳየው። ሁለቱም እርስ በራሳቸው የሚያደርጉትን ነገር ነው። ምንድነው ዘይ ላቭ ኢች አዘር በሚል ጊዜ ዘይ ውስጥ ለምሳሌ ሁለት ሰዎች ሊሆኑ ይችላሉ። እነሱ እያልኩኝ ነው፣ ሁለት ሰዎች ሊሆኑ ይችላሉ። እርስ በራሳቸው ይዋደዳሉ። አንዱ የሚያደርገው ሌላም አብሮ ያደርጋል። ደግሞ ሬሲፕሮካል ነው ማለት ነው፣ እርስ በራሳቸው የሚያደርጉት ነገር ነው። ኢች አዘር ዘይ ላቭ ዋን አናዘር
they love each other. ምናምን ይያላል መጥቀስ እንችላለን ማለት ነው. So these are the 9 types of pronouns in English. እነዚህ 9ኙ እንግሊዘኛ ላይ የሚገኙ የፕሮናውን ታይፕ አይነቶች ናቸው. የዛሬው ትምህርታችን ላይ ስለ 9ኙም ታይፕ ኦፍ ፕሮናውኖች አውቃቸዋል ማለት አይደለም. እንድታውቁም ኤክስፔክት አይደረግም. ምክንያቱም በጥልቀት አልገባንም. እያንዳንዱ ቶፒኮች ስምንተኛው ለምሳሌ እንደ ኤግዛምፕል ብንወስድ ኢንዴፊኒት ፕሮናውን ራሱን ችሎ ትምህርት ነው. ስለዚህ የዛሬው ትምህርት ዋና አላማ ምንድነው? ስለ 9ኙ ፕሮናውኖች እያንዳንዳቸው በስርዓት እንድታውቁ አይደለም. ነገር ግን እንግሊዘኛ ላይ ፐርሰናል ፕሮናውን ብቻ አይደሉም ያሉት. አይ ዊ ሺ ኢት ምናምን የሚባሉት ብቻ እንዳልሆኑ ማወቅ አለባችሁ. 9 አይነት ፕሮናውኖች አሉ. ለወደፊት እነዚህን ደግሞ እንመለስባቸው ይሆናል. የዛሬውን ጨርሰናል. በቀጣይ ደግሞ እናመራው ወደ ምንድነው? ወደ አጀክቲቭ ወደ የሚባለው ወይ ደግሞ ስም ገላጭ እንምለው የቃል ክፍል አይነት ነው. እሱም በጣም ጠቃሚ ነው. ስለዚህ በቀጣይ ስለ አጀክቲቭዎች እናያለን. እስከዛው ድረስ መልካም የጥናት ጊዜ እመኛላችኋለሁ. ቴንክ ዩ.